የኢትዮጵያ መከላከያ ኃይል የሀገሪቱን ዳር ድንበር ለማስከበር ተፈላጊ ሆኖ የተገኘውን እርምጃ ሁሉ እንዲወስድ በዛሬው ቀን ታዘዋል። እትዘጋጠመው ህናት በአንዱ ናይደው ኩናት ሆነ ይኮንም የኢትዮጵያ መከላከያ ኃይል የሀገሪቱን ዳር ድንበር ለማስከበር ተፈላጊ ሆኖ የተገኘውን እርምጃ ሁሉ እንዲወስድ በዛሬው ቀን ታዘዋል። ሳተካሪ ተሰብሮ እንደሚወጣ አምስት ሳንቲም ብር ዘሐበን ዘኹረ ናይ ለባም ስራሕ ሰሪሕና እዩዘን ቀንዘልቲ ከበሌ ኣብ ቀዳማይ ዳሕራይ ሕማምካ ተላዕለ ሓንቲያ ተቐና ሓንቲያ ተመልሲ ዛንታ ተደጊሙ ደግሲ ደግሲ ዘሐበን ዘኹረ ናይ ለባም ስራሕ ሰሪሕና እዩዘን ዘኹረ ናይ ለባም ስራሕ ሰሪሕና እዩዘን የኢትዮጵያ መከላከያ ኃይል የሀገሪቱን ዳር ድንበር ለማስከበር ተፈላጊ ሆኖ የተገኘውን እርምጃ ሁሉ እንዲወስድ በዛሬው ቀን ታዘዋል። ኩናት ልናስተወገስናሉ ማልቲ የለን ኩናት ግን ጅምርና ዝበልናሉ ጊዜ የለን ኣብ ትሕቲ ዝኾነ ይኹን ኩነታት ቃታ ናይ መጀመርያ ጥይት ክንትኩስ ኣይኮናን